ስራ ነው በቃ ስራ ነው። ቪዲዮ ሰራን አብረን በቃ እንጂ ሰፖርት ምናምን ወይ ነገር አዩ ነው ሰፖርት ላይ እንደ አንተ የዮናስ ቬጋስ መነጽር ያዥ አልነበርክ እንዴ ቱርክ ላይ? እኔ ከወደድኳት ዝንጀሮም ትሁን ዝንጀሮም ትሁን ፍሬሽ ይር ፈርስት ሴሚስተር ላይ ምናምን ከዛ በኋላ በጣም ያበደ ያበደ ውጤት ነበር። ንስሮች በአየር ላይ እየበረሩ የግብረ ስጋ ግንኙነት አይፈጽሙም። ሰላም ሰላም ሰላም፣ እንዴት ናችሁ? የም ሰላም ሰላም ተዛባብ ሰላምታች ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? አማን ናችሁ ወይ? ክርስቲያን ቀን ነው የምን ዝምታ እንደ ተለመደው ግን እናንተ ዘና ፈጽረጋንዱ ሶሻል ሚዲያ ላይ አነጋጋሪ የሆኑ ቪዲዮዎች ይዘንላችሁ መተናል። ሳትጠሩ ለምን ትመጣላችሁ? እናንተ ተጠብቁ፣ የተለመደችው ላይክ አድርጉ፣ ሰብስክራይብ ማድረጋችሁ እንዳረሱ። እንዲሁም ከባለፈው ቪዲዮ ላይ ፌቨሪት ኮሜንታችን ይኛው ነው፣ አሁንም ኮሜንት ማድረጋችሁ እንዳረሱ። ይመጫ ናፊ ሮፊ ፈገግ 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 ምንዚ መጣችሁ ደግሞ ዛሬ ማለት ለላሽ አትረሳ። ዋው ዋው ለሽ አቀር በጣም አሳብር ቀናውባችሁ አትረሳ። እኔ እና ታጉሩሽ ታጉሩሽ አረ ታጠቅሷል አትረሳ። አሪፍ ነው እግዚአብሔር። ሰው ልጅ ዋናው ሰው ልጅ ሙዝ በሻይ ይበላል። አንተስ ወንድሜ አንተስ አንተስም በልታል ብሮ? አንተ ሙዝ አግኝተሃል ብሮ? ሙዝስ ምን ይሰራል? ለሙዝስ አለ ሙዝ አንተ አጣው። ሻዩን የጠፋው ሻዩን የጠፋው መስነክርበት መነክርበት። ኦኬ ቲክቶክ ላይ ሁላችሁም እየገባችሁ ቪዲዮዎች ላይ ሜንሽን አድርጉን፣ እኛም የመጣን አብረን በታንልበታል። ሜንሽን መታረጉን እናመሰግናለን። ጂጂ እሙሙዬን አሰርቻለሁ ትለናለች። እኔ ሆዴን ብቻ ብቻ ሆዴንና እታችንና እሙሙዬ ጋር ብቻ ትንሽ የተሰራሁት ቅርጽ ያስወጣዋላት እንጂ ምንም ነገር ሌላ ነገር ቅርጽ የተሰራት ነገር ያላስወጠረች ፍራሽ አዳሽ ናቸው። ያላስወጠረች ሴት እንደሌለች ታውቃላችሁ? ስለማይናገሩ እኮ ነው። እኔ እኮ ምስኪን ሌላ ታሪክ ይላል። ይሄ ነው ምስኪን ስለሆንኩ ነው እንጂ እኮ ቂጡን ያላስወጠረ እግሩን ያላስወጠረ ሆዱን ያላስወጠረ ሚስጥሩን ዘረገፈች። አይ መግማት መግማማት ቅርጽ ብቻ ነው ያስወጣችሁ። የሚገርማችሁ ነገር ምንም ነገር አንተ አላለችም። ቅርጽ ነገር ቪን ያለችው አላለችም። ኬታ መጣው አሁን አንተ በኢየሱስ አበትና ተከበር አይ ቲክቶከሮች እንደዚህ እንትናቸውን እየተኩ ነው። በቃ አንዱ ሲሄድ አንዱ ይመጣል። በቃ በእውነት እንዲህ እኮ እንግሊዝኛ እውቀታቸው የማትስ እውቀት በቃ እውነት ይለያሉ፣ ይለዩብናል። ፈርስት ኮሜንት ሄድ ኦፊስ ኦፍ ፋን ነው። ኮሜንት ነው ኮሜንት ነው እግዚአብሔር ነግሬያለሁ። ኮሜንት አሬ ምንም አላልኩም። የሀሳብ የኛን ቻናል አይወክልም። እበጥ ማለት ምን ማለት ነው? እበጥ እመጤ እመጣለሁ። ዩ ሲሪየስ? ብዙ ጥሰሻል። ጥሩ እንደማነሳ እጅግ ጥሩ እጅግ እበትስ እበት ማለት ነው። ግዕዝ ነው ግዕዝ ነው። አላቅም ማንን ገደለቀኝ ትርጉሙ። ኦራይት እኔ ያው ብዙ አይ ዶንት ኖ አይ ዶንት ኖ። አትሄ ከበድ ያለ ሰው ነው። በጥ ሲገለበጥ ነው ነው ወይስ የምራችሁ ነው? ግን በእውነት አይ ተከፍሏችሁ ነው። ደነስ በጣም እድሜ በጣም ጥሩ ህይወቱም የለም ይለያሉ። ማዘርዬ ማዘርዬ ትችላለች። አጨብጭበናል አጨብጭበና። አይ ማዘር ደርሳለች። ማዘር በቃ ኦልሞስት መልሰዋለች። እድሜ በጣም ጥሩ ህይወት ዋው
አጫጭበራ አይታወቅም እኮ ግን ማቅ ይኖራል ኮሜንት እስቲ እስኪ when your homeboy tell us ሾርቶ እንደማያቅ but you hear የሰባተኛ ሸሊዎች chant his name ቦንዶች ደግሞ ስገለብጠው ቤት የማናሰመኛ ኤዲቲንግ አጫጭበራ እንፈልጋችኋለን ለቻናላችን። ይሄ በቃ በፕሮፌሽናል ደረጃ እንቀጥራችኋለን። አቀማመጡ ራሱ ሲድሪ በቃ ቆጭ ይሄ ለምድ ያለው ሲጀመር ድምፁስ እድሜ ሳይደር እኮ አሁን ማስንት አመቶች በርቀት ጎራው ሲል ሳተና ነስሊን ጀግና ፈለኩኝ በጠሃይ በላምባ በታይ በላያምባ ሲሻገር ባይኔ ካድማስ ላገኝህ ስንትንካስስ ሲያምርበት መስኮባዳይስገባየኔስ ጉዳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጠዋምተን መሰኝ ሲያዝናም ሰው መታረቂያው ክረምትንድልግ እየጨፈረች ሆነ መታፉ ሲኒናርኮት ካፉ ትልክ ያለ መልካ ዘመድ ቃላዋቂ የሚወደድ ካያቸው አይናማ ንገሩልኝማ ናለይ በላይ ናለይበላይጅታለቅሰውሁን ይህ ድምፅ ይህ ዜማ አፈጣጥ አያስጨበጭብም? አጨብጭበናል አጨብጭበና ቆርጠላ ክላት ለቬሮኒካ ጉድዋን ተስማው በሴቶች ተደፍረ ዝም ብለህ ሂድ ትንፍሽ ካልክ እንደግመሃለን ሲሉ ጋራ ሲቀውጠው ነው የሚያድረው። ማን እንደዚህ አይነት እድል ትላለ? ሁሉም አንድ ናቸው። ማለት በቃ አላ ፎሎወራችን ያላደገ ሰዎች እንደዚህ በቃ ቪዲዮ አንድ አሁን ለምሳሌ ዋንት ያን ጃኒ ከዚህ በፊት የተፈጠረው ነገር ተፈጠረ እሷ አልተመቻት ነበር፣ ወይም ደግሞ በማስረጃ ያያችሁት ነገር ጨራሽን ቤት ውስጥ የሚመጫጨቅ ነበር። ያው እንደዚህ ነው ያለው ነገር ምናምን ቲክቶክ ምስራ አንድ ቪዲዮ ነው አልኳት፣ ግን እሷ እንደዚህ ጂን እንደዚህ ያመነጫጭቀኝ ምናምን ብቻ እናገኛል እንደርሳለን ጌታ እኛም አንድ ሚሊዮን ከዛ ብለ እነሱ ያለፉበት ነገር ነው እኛም የምንደርስበት ነገር እንደሆነ ግልጽ ነው። እንዴት ፎሎ አላደረጋችሁ? ኦልዌይስ ሚ የሚባለው ለዚህ ልጅ ነው። ሁሉም እየየረ እንዴ ቆይሽ እኔ ግራ ገባኝ። እያገኘ ሲያመነ አመናጭቆኝ ትላቸውና ያ አንዳንድ ኮንተንት አንተ ሊሆን ይችላል ማን ያውቃል። ስቲቭ ቪኤስ ዋንትያ ሞኒካ ሆናለች ደግሞ ስሟ ዋንትያ ተቀይሯል። እኛ ግን ረስ ላይ አሁን ሞኒካ እንጠቀም ዋንትያን ግራ ገባን። በጣም ታምታታችን የት ይሻላል? ሞኒካ ይሻላል ዋንትያ? አዎ
ሞኒካ ዋንትያ ያ የሆነ እንትን የተባለበት የፋራሽ የፋራ አይደለም ለሷ ነው የዛን የችግሯን የሚያስተውሳስ ስም አይነት ነገር ነው ሳስቡ ሞኒካ ሲሆን በቃ ሁን የፍሌክስ ረብስም ለያለው ነው እኮ ሲጀምር እኔ አሁን ያሰብኩት በቃ ያኛው የፋራስ ዱን እኔ ቀየረችው ይሄ አንተ ግን በሁለትና በሶስት አቅጣጫ ነው የምታስቡ አሁን ብሩን በቃ ማርከኛ ያበደርክ በቃ ፈታበ ይሄም ላይ ሲጀመር ማስደነስ ሴት ማስደነስ ሲጀመረው እኮ አንተ ነህ እኮ የዛሬ እንዴ ተረሳ እንዴ ያኔ እኔ ሰፖርት ለማድረግ ሰው እኔን እንዲህ ያልሆነ ስም እየሰጠኝ ነው አይደል ይሄ ነገር እንዳይፈጠር ነው እኔ ጀስት ለኢንጆይ ነው ቪዲዮ ነው እንጂ ሰራ ነው ሰፖርት አለ ይመስለኛል ግን ያው በጌታ ስም ኮኩ እንትን እንደዛ ማለት ነው ነው እንጂ በሌላ መንገድ አይደለም እሱ ራሱ አይደለም እንደዚህ ትበዱ እንጂ ሰፖርት ላይ እንደ ሪሊ አትጂ ኩሻሻ ነው ዛሚር ዋት ረላ አተከባር ነው እግዚአብሔር ጭራሽ መንጭቀው ታምና ሰፖርት ይላል ስቲቭ እግዚአብሔርን አከበሩ ጀግና ነው መድኃኒዓለም ፍራሱ ይሆነ የነዴት ነው በቃ ሰፖርት አይደለም ምንም ቢሆን በቃ ቪዲዮ ጀስቲስር ብሎ ወጥቷል እንመቸው እግዚአብሔርን በጣም ነው የሚያናደደው ማርያምን እንዴ አንተ ተከባር ነው እነት መቼም ምንም ቢሆን ግን የነበራችሁበትን ነገር አትርሱ እነት ለማንኛውም ሰው ነው ይሄ ምክር ለየትኛውም ሲሆን ማርያምን የነበራችሁበትን አትርሱ እኛ ማነረሰ ያለንበትንም ወደፊት ምን ሆነበት እስቲ ተውት እኛንስ ተውት እስቲ የቱም ስለማንሽራው እኛ ዘነፈታ ወደ እናንተ አትርሱ ይርዳው እዩት እዛ ማደው ከገደሉ ስር ቆንጆ ልጅ ታያለች አለ ህዝቡ ዘው ገደሉ ስር ሳይ ምንም የለም ማን ነው ጥፋተኛ ይርዳው ነው ወይስ ህዝቡ አረ በለው አረ በለው ምንም እግዚአብሔር ነው ገደሉ ግን አለ አረለሽ ላጠብለልኝ ይችላል ዱስንተ ሲሰራ ድሮ ሊሆን ይችላል እና ማን ያቅ ባገኘበት አጋጣሚ ምን ነው ምሁር ነው ስለ ዝም ብለ በቃ ተፈላሰፍብኛል እንዴ ምን አይደበት ነው ላላሽ እንዴ ኦኬ ዛት ዋን ምሁር ነኝ ብሎ የሚያስበው ጀለስ ወን በለው ሲጀመር ንስሮች በአየር ላይ እየበረሩ የግብረ ስጋ ግንኙነት አይፈጽሙ አይፈጽሙ ታማን ምንም አየር ላይ ግብረ ስጋ ግንኙነት ይፈጽሙ ነው ይመስልከኝ ይመስላችሁ ሰዎች አየር ላይ እነሱን እየበረሩ አልኩኝ ነው ኦ የኔ ጉዳል ልላሽ አይ እኔ እኮ የተቀራረበ ነገር ነው እነታው ምናምን ነው ማለት ዮኒ ነካክተ ተለበለብክ የኔ ጌታ እኔ የጋበዘኝ ቱርክ ላይ አንተንም ሲጋብዝ የነበረው ዮናስ ቪጋስ ነው ዮናስ አደረስ ከቆርጦ ከአሜሪካስ መጥቶ ጻብረን ያሰራ አንዴ እኔ አረ አረ አንተ አይደለም አይ ስዌርነ አባት ይሉ ስዌርነ አንተ ዮናስ ቪጋስ መልጥ ያጃል ነበር እንዴ ቱርክ ላይ ይመቻል አረ ሳቅፋል አንተ እኔ እኮ ግርም እኔ እኮ ማለት አንዳንዴ እንዳስተዋይ እናውራ ብለን ዝም ስንል ስን ማለት እኛ እኮ እንልሳለን እኮ ስንልስ እኮ በደንብ ነው የምንልሰው ደስ በለን ወንዋና አፍለታ ምናምን ነው አባቴ ላይክ በቃ ሰርሞኒውን አምጥተዋለች ምናምን ወርቅ ስለመሰላቸው እነዚህ ኮመንታተሮች አጣም ስለመሰላቸው እናስባጥተን ብለን ለሽ ብለን ምናምን ነው እንጂ አንተ ዮኒ ቪጋስ መንጽሬን ያስልክ ከኔ ጠረጴዛ ላይ ወው አባቴ ስማ ይሄ ማለት አንተ አሜሪካ መስነደው መኪናን ይገዛል ይሄ መንጽር ተነስና ያስልክ እሺ ዮኒ ይብላ ዛራ አረ ኢየሱስ አይ ስዌርነ ነው ምላቹ ይሄ በጣም ከባድ አይ ስዌርነ ሳይደሞ ምን ናወራው እንዴት በሆነ ሰው ይምክንያት ከስራ እንደተባረርኩኝ አለቀው አፈልኳት እንቢ ስትለው አስባረራት 7 ሚኒት 59 ሰከንድ ለሴቭ ከፉ ሰው ነው
ይችላል እንዴት ነው የሁሉ ነገር ያወራችሁ በዚህ ርስት ዋው አንተ በጣም ሳክሪፋይ ከፍሎ ነው ይሄ ልጃውን 8 ደቂቃ አይቶ ነው ለኛ በ10 ሰከንድ ምን በ10 ሰከንድ በ5 ሰከንድ ሊያቀርብልን ይችላል ይችላል ሲጀምር እኛ ነው እንደዚህ አይነት ፕሮግራም መጀመር አለብን ረዘም ያለ ፕሮግራም እጥራርገን ነገር አድርገናቸው የኛ ቪዲዮ ብቻ ነው እንደዚህ በ10 ሰከንድ ምናል ሊነገርም አይችል ነገር የኛ ታያላችሁ ሌላውን እኛ ሳጠረና መጣላችኋለን እናንተ ተፋልጋችሁ ሰብሰብ ብላችሁ ባይዘው ሰብሰብ ብላችሁ የምትዩ ማህበረሰቦች እንዳላችሁ ደርሰንበታል አቀልድ በስመ አብ ሁላችሁም በራሳችሁ አካውንት እየገባችሁ እዩ ከዛ ላይ ላይክ አድርጉ እኔ ተናግሬያለሁ ሞራሊ በቃ የጥጃ ማሰሪያው ስሙ ነው ጉንጉን እኔ ኮደድኳት ዝንጀሮም ትሁን ቺሚጂሂጂ ወደ ነጫጮቹ ቺሚጂሂጂ ወደ ፈረንጆቹ እኛም ዘራለን ለተቆጣጩ ወድመስ ሰው በቃ ዳርክ ዩመር ሆኖላችኋል እኔ ረፉ እግዚአብሔርን አረ ተው እንዴ ዝንጀሮ ረሩስ ደሞ እንጂ ሱኑ እንጂ ደሞ አሽሞ በቃ ይሽለጥልጥለ እኛ ያማነሰ በኮንፊደንት አመዳ እኔ ከወደድኳት ዝንጀሮም ትሁን ዝንጀሮም ትሁን አላችሁ ደሞ አው ተከበር ከባ እኔ ለዛ ብትሪ ማለት ኢትዮጵያ ደስ ያደረብኝ ሴት ምን አቦ ድሮም እውነቱን የተናገረ ሰው አይከበርም እኮ ኢሞሽናል ዳሜጅ በትምህርቴ ሃይ ስኩል ላይ ምናምን እኔ ያህል አልነበርኩኝም ግቢ ላይ ምናምን እሻላለ ግቢ ላይ ጎብዝ ነበርኩ እነት ይመሰክራሉ አስተማሪዎች ፍሬሽ ይር ፈርስት ሴሚስተር ላይ ምናምን ከዛ በኋላ በጣም ያበደ ውጤት ነበረኝ እንጂ ፍቅር እንጂ የቀመሰ አስተማሪ ምን ያህል ይታደለ ይሆን ይደሙ ደነዝ ኦኬ ምን አይነት እንደው ረበስ ማለት አስተማሪ ተስተማሪ ነው ማለት ፌመስ አስተማሪ ነው ከአስተማሩ አሁን እቺ ፌመስ ናት አሁን እኔ ፌመስ አስተማሪ ባስተምር ኖሮ በጣም ደስ ይለኝ ምንድነው ፌመስ አስተማሪ የምታስተምሩ ፌመስ ተማሪ ባስተምር ኦኬ አይ ብዙ ምንም አማራቸው ነገሮች አሉ ይሄ ነው ኦኬ አዎ እሷም ያው አስተማሪ ያሪፍ ነው አስተማሪዎቹም ይመሰክራሉ እና ለምን ተማሪዎች አይመሰክሩም የሚለው ነገር አጣቂ ቢሆንም እኛ ግን እዚች ጋር ወደ ዲቴይልስ አንገባበት ወይ በሌላ ፕሮግራም ቡናችን ምናምን ይዘን ለምን ግን እዚህ ፕሮግራም ግን አንጀምሩ ቡናችን ምናን ይዘን ቡናችንን ይዘን ማማት ሆም ትመጣለች አባቴ ከዛ የሆነ ሰዓት ያበደ ኮላ ያምር ቆይ እንጀምር እንደዛ ምን ትላላችሁ ያ ጋይስ ዛሬ ቡድንን መስል ነበር ወዳጅቷል ብለን ተስፋ እናደርጋለን ከወዳጅት ተለመደቻለሁ ላይክ አልወዳሹ ሰብስክራይብ ማድረጋችሁ እንዳትረሱ ላይክም ማድረጋችሁ እንዳትረሱ በቀጣይ በላ ምርጥ ቪዲዮስ ከነገናኝ ድረስ የማይቻችሁ ኮሜንት አድርጉ